ባለችበት ሁኔታ ውስጥ እንደዚህ ህዝቡ ሰብሰብ ብሎ በፍቅር ያለውን በዓል ሲያከብር በጣም ያለ ድባብ በጣም ደስ ይላል። እንዲሁ ሰብሰብ ብለን ደግሞ ሀገራችን ሰላሙና ከዚህ የበለጠ ደግሞ ተሰብሰበው ተሰባስበ እንድናከብር ምኞቴ ነው። ምንም ልክ ዛሬ እናየ ነው እንደ በዓሉ ሁሉ ብሔር ብሔር ሳይል ሁሉም በአንድነት ተሰብስበን ሀገራችን ወደ ቀድሞ ማንነቷ እንድትመለስ ምኞቴ ነው። በመላው ክርስቲያን ለኢትዮጵያ ክርስቲያን እንዲሁም በዓለም ላይ ያሉ እንኳን ለብርሃነ መስቀሉ በሰላም አደረሰ ያሉን የዚህ ዓመት በዓል ከበፊቱ በተለየ ደመቅ ባለ መንገድና ያው ይህንን አንድ ሁለት ዓመት ደግሞ በኮሮና የታፈነውን ትንሽ ቀለል በማለቱ ያው በደንብ ድምቅ ብሎና ለየት በሚል ደስ በሚል ሁኔታ የተከበረ ነው። ለኢትዮጵያ የማስተላልፈው ነገር ያው መስቀል የምሕረት የፍቅር በዓል እንደሆነ ኢየሱስ ክርስቶስ ፍቅሩን ያስተማረበት በዓል እንደሆነ እኛም ኢትዮጵያኖችን ከዚህ ተምረን በሰላም በፍቅር በመቻቻል እንዲሁም እርስ በርስ ተዋደን ልዩነታችንን አጣጥለን ኢየሱስ ክርስቶስ አንተ ብሎ ሳይሆን ሁሉንም በአንድነት እንደሚወደው እኛም እርስ በርስ እኩል ተዋደን ኢትዮጵያን በተሻለ ደረጃ በቀጣይ ዓመት ደግሞ ሁሉም በሁሉም አካባቢ ሰላም ሆኖ ሁሉም አካባቢ በሰላም መስቀል እንዲያከብር እመኛለሁ። በልዩ ድምቀትና ሽብርቅ ድምቅ ብሎ ህዝቡ እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆኖ ህብረቱን በቃ እያሳየ ነው ያለው። ደግሞ በሆነ ለየት የሚያደርገው ሀገራችን ሰው ሰራሽም በተፈጥሮም ችግር በተለያዩ ጦርነቶችም ችግሮች አሉ። ያ ሁሉ ሳይበግረው የኢትዮጵያ ህዝብ እንግዲህ ከ199ኙ አማኝ ህዝብ ነው። ያ አማኝ ህዝብ በእውነት በጾም በጸሎት እግዚአብሔርን በመለመን ወደ ፈጣሪው በማመልከት ይህ የሚታየውን ነገር በእውነት እንደተፈራው አይደለም። እግዚአብሔር ይመስገን በጥሩ ሁኔታ ነው እየተከበረ ያለው። አሰርገወ ኢትዮጵያም ኩሉ በዚህ ዓመት 2014 ማለት ነው እንደ ሀገራችን ሀገራዊ አብሮነት መዋደድና ፍቅር እርስ በርሳችን የምንዋደድበት የምንግባባበት ከምንም በላይ ደግሞ ለሀገር ክብር መሸነፍ ከግላችን ሀሳቦችና ከግላችን ራስ ወዳድነት ወጥተን ወደ ሀገር ክብር ለሀገር ክብር ሲባል የግላችን ሀሳቦች እንተዋቸዋለን እና ስለ ሀገር አንድነት ስለ እያንዳንዳችን ፍቅርና አብሮነትን አጠንክሮ ስለ ህልውና ጉዳይ ላይ ራሳችንን ወደዛ አዘጋጅተን ትንንሽ የምንላቸውን ጉዳዮች በሀገር ክብር እንሸነፍባቸው። ይሄ መስቀል በዓል የምናከብረው መነሻ ሀሳባችንም ቢሆን ስለ ቤተ ክርስቲያን ስለ ክብረ መስቀል ራስን ዝቅ አድርጎ ንግስት ለኔ ንግስት ናት፣ ነገር ግን የክርስቶስን መስቀል መፈለግ ነበር። በአብሮነትም የሰበሰበሻቸው ያ ነበርና በዚህ በ2014 ዓመተ ምህረት የኢትዮጵያ አንድነት በጣም የሚጠናከርበትና የአብሮነት መንፈስ በሁላችንም በትውልዱ የሚጸንስበትን ደስ የሚያሰኝ ጊዜ እንደሆነ እመኛለሁ። እንኳን ለብርሃነ መስቀል በሰላም አደረሳችሁ። ዘመኑ የሰላም የፍቅር በአብሮነት የምንሸነፍበትና የምንግባባት ዘመን እንዲሆን እመኛለሁ። ሰላም መድኃኔ ዓለም በአዲሱ ዓመት 2014 እኔ እንደ ቤተክርስቲያን ልጅነት የምመኘው ሰላምን፣ አንድነትን፣ መግባባትን ለሀገራችን ለኢትዮጵያ እንዲሰጥልን እመኛለሁ። ከምንም በላይ ደግሞ መስቀሉ የመግባባት የአንድ መሆን የመፋቀር ትልቁ ተምሳሌ ስለሆነ በፍቅር ላይ የተመሰረተ ስለሆነ ራሱ ያላንዳች ነገር ራሱን አሳልፎ ለፍቅር የሰጠበት መስዋዕት የሆነበት በመስቀል ላይ የዋለበት ስለሆነ በ2014 ሁሉም ኢትዮጵያውያን በፍቅር በአንድነት እንደዚሁ እንደ ደመራው አብረን ሰላም የምናበራበት ጊዜ እንዲሆንልኝ እመኛለሁ። እንግዲህ እንደ ቤተ ክርስቲያን ልጅነት እንደ ቤተ ክርስቲያን እንደ ቅድስት ቤተ ክርስቲያን መልእክትን ማስተላለፍ ስላለብን ቅድስት ሀገራችን ኢትዮጵያ ለሁሉም ዓለማት ተምሳሌት የምትሆን የሰላም የፍቅር የአንድነት ሀገር እንድትሆን እመኛለሁ። በ2014ም ይህ በሀገራችን ያለው አንዳንድ ወጣ ገባዎች ተስተካክለው ሁሉም ሰላም ሆኖ ሁሉም ፍቅር ሆኖ አንድ ሆነን ሀገራችን ኢትዮጵያንና ቅድስት ቤተክርስቲያናችንን እንድናሳድግ ህዝባችን ሰላም እንዲሆን ወደ ብልጽግና መንገድ እንዲመራ እመኛለሁ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ እግዚአብሔር።